ጤና ይስትልን የተከበራቸው ተመልካቾቻችን ይህ የወቅታዊ ዝግጅታችን ነው የወቅታዊ ዝግጅታችን በአዲስ አበባ ከተማ አስተዳደር የልማትና የፖለቲካ እንቅስቃሴዎች ላይ ትኩረት ያደርጋል ለዛሬ ደግሞ ለዚህ ውይይት የጋበዝ ናቸው ሁለት እንግዶች አሉ እንግዶቻችን ከተፎካካሪ ፖለቲካ ፓርቲ የመጡ ግን አሁን አዲስ አባ ከተማ አስተዳደር በካቢኔነት እያገለገሉ የሚገኙ ናቸው ግርማ ሰይፉ የኢንቨስትመንት ኮሚሽነር ናቸው እንደዚሁም ደግሞ ከአብን አቶ ዮሱፍ ኢብራሂም ናቸው እሳቸው ደግሞ የንብረት አስተዳደር ናቸው ከኢዜማ ና ከአብን የመጡ ሁለት እንግዶቻችን በአሁኑ ሰዓት የአዲስ አበባ ከተማ አስተዳደርን በካቢኔነት እያገለገሉ ያሉ ናቸው አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን እንግዶቻችን እዚህ ስለመጣችሁ እጅግ አርጌ አመሰግናለሁ ያው እንግዲህ ምርጫውን የቅርቡን የተካሄደው ምርጫ ተከትሎ ተፎካካሪ ፖለቲካ ፓርቲዎችም በከተማ አስተዳደር የሚሆን በፌዴራል መንግስት በፓርላማ እንደዚህ መቀመጫ ኑሯቸው እያገለገሉ ነው የሚገኙት ከዛ በኋላ ለመጀመሪያ ጊዜ ስንገናኝ ነው እንግዲህ ምንድን ነው ማለት ይቻላል በተለይ ተፎካካሪ ፖለቲካ ፓርቲዎች ከዚህ በፊት በእንዲህ አይነት የከተማ አስተዳድሩ ምክር ቤት የሚሹን በፌዴራል በፓርላማም ብዙ ተሳትፎ እንደሌላቸው ይታወቃል አሁን ደግሞ እንዲህ አይነት እድል መፈጠሩ እና እዛውናቸው ስታገለግሉ ይሄ አካሄድ ወይም ሂደቱ ለሀገር ግንባታ ና ለዲሞክራሲ ስርአት ግንባታ ምን ሚና አለው ማለት ይቻላል የኢንቨስትመንት ኮሚሽን ኮሚሽነር ግርማ ሰይፉ ጀምር የዲሞክራሲ ስርአት ግንባታችን የሚያድገው ና የሚያብበው ለዲሞክራሲ ስርአት የምናደርጋቸውን ዋና ዋና የዲሞክራሲ ስርአት ተቋማትን በማጠናከሩ ሂደት ላይ ጠንክረን ስንሰራ ነው የእኛ ዛጋ አካባቢ መሳተፍ የሚጠቅመው ግንኙነታችንን ለማ እና ለድትዋወቅም ይረዳል ዝም ብሎ ፈርጆ ተፈቃካሪ ፓርቲዎች የሀገር ጠላት ናቸው ሀገር ሊያፈርሱ ነው ምናምን ከሚል ትርክት ለሀገራቸው የሚያስቡ ናቸው ኮንትሪቢዩት ሊያደርጉ ይችላሉ እያደረጉ ነው የሚለውን ነገር በገዢ ፓርቲ በኩል የሚታይና የሚጨበጥ ነገር እንዲኖራቸው ያደርጋል በእኛም በኩል ገዢ ፓርቲ አገር ላይ ያፈርስ ነው እንደዚህ ነው ምናምን የሚል ደጅ ቆሞ ከሚፈጠር ትርክት እዛ ውስጥ ሆኖ ውሳኔዎችም ሲወሰኑ ምን እየተደረገ ነው የሚለውን ነገር ለማየት ይረዳል ማለት ነው ስለዚህ ለመናበብ በቂም ባይሆን ትንሽ በር ይከፍታል የሚል እምነት አለኛ በነገራችን ላይ በዋነኝነት ይህንን ይሄ አሰራር እንዲለመድ የሚፈልጉት የብልጽግና ሰዎች አንዱ የልምምድ መንገድ ይሆነናል ይሄ ጠቅልሎ የማሸነፍ ባህል ውስጥ ነው ያለ ነው ጠቅልሎ ማሸነፍ የሚባለው ነገር ስላለ እስኪ ጠቅልለን ባናሸንፍ ወይም ደግሞ አሸንፈናል ብለን ስናስብ እንኳን ከሌሎች ጋር ብንሰራ የሚለው ልምምድ ጥሩ ነው ስለዚህ ሌላ ጊዜ 51 ፐርሰንት ማሸነፍ ወይም 48 ማሸነፍም ማሸነፍ ነው ካውንተር ፓርትን ትመርጣለ ስለዚህ ይሄ ይጠቅማል ለካ ከእነዚህ ሰዎች ጋር መስራት ይቻላል የሚባለውን ነገር ለእነሱም ለእኛም ይጠቅመናል ለሁለቱም መንገድ ነው አሁን ያለው እኔ በጣም ብዙ ሰዎች ምናልባትም ቢሰሙት በዚህ አጋጣሚ ደስ የሚለን አሁን እኛ ያለንበት የካቢኔ ቦታ የችሮታ ቦታ ነው በችሮታ የተሰጠን ቦታ ነው ግን በችሮታ የሚሰጥን ቦታ ግን በአግባቡ ተጠቅመ ችሎታህን ማሳየት ችሮታውም ዋጋ ያለው መሆኑን ማሳወቅ ያስፈልጋል ልክ ተደራድረን ይህን ያል ካልተሰጠን እንደዚህ ብናምን ብለን የተሰጠን ቦታ አይደለም ስለዚህ እስኪ ሞከር ተብሎ የተሰጠ ቦታ ነው እኛም እስኪን ሞክረው ብለን የገባንበት ቦታ ነው እዛ ውስጥ ከገባን በኋላ ግን እኛም የምንችለውን ማሳየት የምንችልበት እነሱም እኛን የሚያዩበት ጥሩ ምህዳር ሆኖ አግኝቸዋለ ነው ማስበ ነገ ጥሩ ነገር በጣም እንጠብቃለን የሚለውን ያመላክታል ምንም ጥርጥር የለው ሁን አራት አምስት ቢሰጡን የተሻለ ወደ አብን እንልጣ ሀገር ችግር በዋናነት ሊፈታ የሚችለው በርከት ባለ ትብብር በተወሰነ ደረጃ ፍክክር ነው የሚል የቆየ ሀሳብ ያለን ብዙ ጊዜ ተናግረነዋል እና ይሄ በተለያየ ጊዜ ገልጽ ነዋል እኛም እንደ ፓርቲ መሰረታዊ ፒላሮቻችን የሀገራችን ጥቅም የህዝባችን ጥቅም ሚሉ መሰረታዊ መለኪያዎች አስቀምጠን ነው ስንሰራ የነበረው ትብብሮችን የሀገሩን ችግር አሁን ያለበትን በዝርዝር ሚሆን በመጠን በግዝፈትም መንግስትን ብቻውን የሚወጣው አይደለም ሌላውም ደግሞ በተለምዶ የተቃውሞ ፖለቲካ መፍትሄ የሚያመጣበት አይደለም እና አስፈላጊ በሆኑ ሰዓት ትብብሮችን ማድረግ ለሀገር አስፈላጊ ነው የሚል ጥቅል አስተሳሰብ ነበረን እና በዛ ላይ የተመሰረተ ነው እኛ በጦርነቱ ጊዜ ትብብር አድርገናል የምርጫ ክራይሲስ በመጣበት ጊዜ ሁሉ ማከላይ ስርዓቱ ማጽናት አስፈላጊ ነው ነው ያ አሁን በህግ የተቆጠረ በውል የተቆጠረ ሐላፊነትም ግዴታ ምናምን ስላለ አይደለም ግን ወቅቱ የሚባጀውን ዋራንት የሚያደርገውን ነገር ነው ያደረግ ነው ማለት ነው አሁንም የተሻለ ትብብር ቢኖር ወደዛ መምጣት ከዛ በኋላ የኮምፒቲሽን ስቴጁ ራሱን ችሎ ምዕራፍ አለው ይከፈታል ከዚሁ ጋር ደግሞ አብሮ ሊያዝ ይችላል የሚል ሀሳብ ነው ያለን አብሮ መስራት የሚል ጥቅል ሀሳብ ነበረ በትንተናችንም ማዕከላዊ መንግስቱ እንድጻና ማድረግ ያ የፓርቲ መረጣ ምናን አደለም ስርአትና ፓርቲ መለያየት አለበት በዋናነት ግን አሁን የምርጫ ጊዜ ታስታውስ ከሆነ የመንግስት መቀጠል አለበት እስከዚህ ጊዜ ይሄን ትራንዚሽን መምራት አለበት ሌላ አዲስ እንትን የሚቋቋም ነገር ሊኖር አይችልም ስንል እኛ ለግለሰቦች ወይም ለብልጽግና ወይም ለሆነ እንትን አይደለም ፕሪፈረንሳችን ለማዕከላዊ ስርአቱ ነው ለእኛ ለህዝባችን ጥቅም ለሀገራችን ዘላቂ ጥቅም ነው ስናስብ የነበረው የኛም ትብብር የዚሁ አካል ነው ማለት ነው በጦርነቱ ጊዜ አብረን ሙሉ በሙሉ መዋቅራችን ትብብር አድርጓል መንግስት መዋቅሩ ጋር እስከታች አሁንም ነው አብሮ መስሪያ ቤት ደረጃም አብሮ መስራት ይቻላል እንደምልክት ነው ዞሮ ዞሮ አንክድ እንዳለው ሂደቱ ካልቸሩ ያ ፖለቲካል ካልቸር በአንድ ጊዜ ስለማይገነባ ይሄን ባህል አብሮ በመስራት በመተማመን እኛም ለራሳችን በኛ ጀርባ ኃይል አለ ፖለቲካ ስለሆነ እና ስለ ጉዳዮች የምንገነዘባቸውን ነገር ይዘን ሄደን ነው የምንወያየው እንደዚህ ነገሮች አሉ እንደዚህ አክት ማድረግ ያለብን ይሄ ፐርሰፕሽን ነው እንጂ ሪያሊቲ አይደለም ይሄ ሪያሊቲ ነው ግምት አይደለም እናን የሚለውንም እናስረዳለን እኮ የፓርቲ ማላፊነት አለብን በስራችንም ደግሞ የማናቀላቅለው ነገር አለ ግን ዞሮ ዞሮ መገናኘቱ አይቀርም ሶ እንደ ምልክት በጣም ጥሩ ነው እኛም ፕሩቭ የምናደረገው ነገር ይኖራል የተለየ ፓርቲ መጣ ማለት የተለየ ብልሽት ወይም የተለየ ነገር ይኖራል ተብሎ አይደለም የሚታሰቡ የራሃችን ግባት አለን ፐርሰናል የሆነ አመለካከቶቻችን የተለዩትን ደግሞ መልካም ግብአት ሊሆኑ የሚችሉትን እናስቀምጣለን ፒርሊ የፖለቲካ የሆነው መስሪያ ቤት አይመጣም እንደዚህ እንደዚህ እያለ ሳይንሳዊ አማካዩ ለማገኘት ለመንግስትም ታዝቦ ቀጣይ ተጨማሪም ተሳትፎ እንድኖር ተፎካካሪውም የሚማረው ነገር ፕራክቲካሊ ይኖራል ከመንግስት ጋር ያለውን መስተጋበር በጎ ይሆናል ለካ የተለያየ ነገር ቢኖረንም በዚህ በዚህ ሻላል የሚል የፖሊሲ አማራጭ ነው እንጂ ኖርማሊ አንዱ አንዱን ጥፍቶ ለሚሄድ አደለም የሚል አንድምታ መፍጠር ለበጎ ፉክክርም ለቀጣይም ጠቃሚ ነው እና እኔም ብኖር እኛ ስናሸንፍ እነሱ መጥቶ የሚሰሩበት እነሱም ሲያሸንፉ አብረን የምንሰራበት ነው ሀገራዊ መድረኩ የሚለውን አንድምታ መፍጠር ስለሚያስችል መልካም ነገር ነው ብዬ ነው ወስደ ነው ነው እንደ ካቢኔ አባልነታችሁ የአዲስ አበባ ከተማ አስተዳደር እንደ ዋና ዋና አስመዘገበ የሚባሉን ውጤት እንዴት መግለጽ ይቻላል በመቅረብ የሚገኙትን አሁን ለምሳሌ ውጭ ሆነን ቢሆን የማናቃቸው ውስጥ ሆነን ግን የምናያቸው በጣም ብዙ ነገሮች አሉ ብዙ ጊዜ የምንላቸው ነገሮች አሉ በውጤት ከሆነ ምን ለካው በጣም ብዙ የሚቀር ነገር አለ ምናልባትም ከችግሩ ስፋት አንጻር ሊሆን ይችላል ግን እኔ አሁን ለምሳሌ ካቢኔ ባልገባ ኑሮ ማላቃቸው ብዙ ነገሮች አሉ ካቢኔ ከገባው በኋላ ግን የመንግስት ሀላፊነት ላይ ያሉትም ከታች እስከታች ያሉት የህዝቡን ፍላጎት ለማሟላት ሌት ተቀን ሲለፉ አያለው ስለዚህ እና ማድረግ ያስፈልጋል የነዋሪውን ችግር አድሬስ ለማድረግ እንደ አንድ አካል ከታች እስከ ላይ በጣም ብዙ ሰዎች በብዙ ሺህ የሚቆጠሩ ሰዎች ይደክማሉ ይሰራሉ ይለፋሉ ያ ግን የሚፈለገውን ያህል ውጤት እያስመዘገበ ነው ምናምን ብትለኝ አይደለም ምክንያቱም አንደኛ ከችግሩ ስፋት አንጻር ነው ሁለተኛው ደግሞ ያለፋፋችንም ሁኔታ ነው አንዳንዶቹ በተለምዶ ናቸው ልምድ ይበዛቸዋል ወደ ዘመቻነት ያተኩራሉ ስለዚህ በዘመቻ አይነት ነገር ይሆናሉ አንድ ጊዜ ውጤት ይመጣል ከዛ በኋላ ውጤት እንትን አይደረግም ሪፖርት ሲቀር ጎመን ቆስጣ የጓሮ አትክልት ምናምን ሲተከሉ ነበረ እኔ ለምሳሌ ሁሉም ሰው በጓሮ አትክልት ተክሎ ሳር ተክሎ ዝም ብሎ አረንጓዴ ከሜ ቆስጣ ጎመን እየተከለ የምግቡን መብላት ምናምን ጥሩ ካልቸር ነው ምናልባትም ሌላ አለምም ከሌለ እኛ አለም ኢትዮጵያ የምታስተምረው ነገር መሆን አለበት ብዬ አምናለሁ ይህንን የሚቃወሙ ሰዎች አሉ ግን ይህን ደግሞ የሚደግፉና የሚሰሩ ሰዎች አሉ ሶ ይህንን እንደ ዘመቻ ወደ ታች ለማውረድ በደንብ ተሰርቷል። ግን አሁን እኔ ዛ ውስጥ ስላለው ያያቸዋለሁ አውቃቸዋለሁ እነዚህን አክኖሎጅ ማድረግ ያስፈልጋል ግን እነዚህን በበለጠ ፍጥነት በበለጠ ጥራት ልንሰራ አንችሉም ወይ ብለ ይቻላል ስለዚህ እነዚህን እየተመካከሩ ወደ ተሻለ ደረጃ ለመውሰድ ከዚህ የበለጠ ትብብር ይጠይቃል ማለት ነው በትራንስፖርት ዘርፉ ለምሳሌ በኮንስትራክሽን ዘርፉ በቢሮ ግንባታ ዘርፉ በወረዳ በሴክተር መስሪያ ቤትም ገና ያው እኛ እየሰራንበት ያለው በቅንጅት ነው መስሪያ ቤቶች ጋር የምንሰራበት ብዙ ብዙ ምርታዎች አሉ ምንም ጥያቄ የለውም የድሀ ቤቶችን የማስተካከል ስራ ኮ ቀላል ነገር አይደለም የዘጠና ቀን ፕሮጀክት ነው የካ ቦሌ ጀርኮስ በየቦታው እነ ግርምሽም ያሉበት በየቦታው አመራሩ ወጥቶ የሰራቸው ስራዎች እኮ የሚታዩ የሚጨበጡ ናቸው እሱም ምንም አከራካሪ ነገር የለውም ለማህበረሰቡ ተጨባጭ ውጤት ያመጡ እኛ በየካ ስራ ስንሰራ እኔ ፐርሶናሊ አመራሩ በየወረዳና ና በክፍለ ከተማ ደረጃ ለአመታት ያልፈታቸውንና አድርጎ ምክንያት አለው የሆኑ ጉዳዮችን በዚህ በዘጠናቀን ቀን ኢንተርቬንሽን ጉዳዮችን ስናይ ህዝቡን በየወረዳው በየቀበሌው አወያየ ነው ችግሮችን ወሰድን ለምንድነ ያልተፈጸሙት ስንል የማይፈጸሙበት ምክንያት እኛ ማግኘት አልቻለም ግን ደግሞ የተለያዩ እንግዲህ ምክንያቶች ይጠቀሳሉ ደድሎክ ውስጥ ገብተው ነበረ ብዙ ፋይሎች ብዙ የድሃ ጉዳዮች ከመኖሪያ ቤት ጋር የተያያዙ ከልማት ጋር የተያያዙ ከመሰረተ ልማት ጋር የተያያዙ እነሱን ፈተናል በማህበር ደረጃ በማህበረሰብ ደረጃ መቶ ምናምን ቤተሰብ አንድ ቦታ ላይ ዛ በፈረንሳይ ኤምባሲ ወደ ላይ ወተጫፍ ተራራ ላይ ያለ ድሮ ከዚህ ከቂርቆስ እንትናቸው የፈረሰ በቃጠሎ ምክንያት ተነስተው የሰፈሩ ሰዎች ነበሩ እዛ አሁን አድሚኒስትሬቲቭ እንትኑ ስትሬት ጃኬት በቃ ይዞ አልፈታ ያሉ ጉዳዮችን የፈታንበት ሁኔታ ነበር ኢሚዲት ማለት ምክንያት ተጨባጭ ምክንያት ተግዳሮት እስከሌለ ድረስ በማጓተት ፕሮክራስቲኔት በማድረግ በማጓተትና ና በፍላጎት እጦት አመራሩ ይዞት ያለውን ነገር ሁሉ ኢንተርቭን እያደረግን የፈታንባቸው ሁኔታዎች አሉ የአመራር ከላይ እስከታች ያለ ነው እኛም የአመራርን ሚናችንን ተጠቅመን የሰራ ነው ይህ ትልቅ ምርታ አሳይቷል በየክፍለ ከተማው ያለውን ስታየው ትልቅ ምርታ ነው ያለው እና ደይቱ የሚሰሩ ስራዎች አሉ እንደዚህ በኮሌክቲቭ ሊደርሽፕ የሚሰሩ ስራዎች አሉ ወደፊት በግራንድ በሆኑ በፖሊሲ ጉዳዮች የመንግስት እንትን ስለሆኑ በከተማ ደረጃ የሚመጡትን ከኛም ቀደም ብለው ታቅደው ግን አሁን በአፈጻጸም ሂደት ላይ ያሉትን እኛም አጀንዳ ሆኖ ቀርበው ማናቃቸው ረን የሚያደርጉ አንዳንድ ጉዳዮች ምናምን ካሉ እነሱን እንደዚህ መሆን አለበት እንደዚህ መሆን የለበትም እያልን ነው አሁንም ለምሳሌ የዘጠና ቀን እቅድን ስላነሳ ነው እኔ በዘጠና ቀን እቅድ ከተማ ነበርኩኝ አዲስ ከተማ ያው ሰፈሬ ነው አሁንም አቃቂ ላይ ነበርኩኝ ለምሳሌ ወረዳ መስተዳድሮቹን ክፍለ ከተማዎቹን የሚያጨናንቃቸው የቤት ጥያቄ ነው እና መልሱ ነው። ቤት ካለ ቤቱን በተራ ሲዘን መስጠት ነው ቤት ከሌለ ግን መልሱ በቃ ቤት የለም ብለ መመለስ ነው ግን እንደዚህ ብሎ መመለስ አሁን ለምሳሌ ቤት የለም ብሎ መመለስ እንደ አስተዳደር እንትኖቹ እንደ ነውር ነበር የሚያዩት እንዴት ሰው ቤት ተቸግሮ ቤት የለም ይባላል የሌለ ነገር የለም ነው መባል ያለበት አይደል አንድ ወረዳ ውስጥ እኔ ህጄ ስጠይቃቸው ስንት ቤት ተመዝጋቢ ያለ ስላቸው አምስት መቶ ሰው ቤት ተመዝግቧል በቀበሌ ውስጥ ያለው ቤት ራሱ አምስት መቶ ቤት ነው በአመት ስንት ቤት ታገኛላችሁ ናም ሲባል ሰባት አስር ቤት እናገኛለን ስለዚህ አምስት መቶ ሰው ደግሞ ቤት ፍለጋ ተመዝግቧል ስለዚህ እነዚህን ሰዎች ቤት ፈልጋለሁ ካልክ ቤት ውስጥ ያሉትን አምስት መቶ ሰዎች ማባረር አለብ ወይ ደግሞ ሌላ የቤት ስራ ሀሳብ ምንት ማድረግ ሰዎች የቀበሌ ቤት ማግኘትን እንደ ህይወት የመጨረሻ ግብ አድርገው እንዲይዙ አላስፈላጊ ተስፋ መስተዳድሮች ይሰጣሉ ሰዎች አላስፈላጊ ተስፋ መስተዳድር ላይ ይጥላሉ በዚህ ምክንያት እነዚህ የተመዘገቡ አምስት መቶ ሰዎች ቢያንስ በሳምንት አንድ ጊዜ ቀበል ይመጣል ወረዳ ይመጣሉ። ይሄ እንዳይሆን ማድረግ ቀላሉ መንገድ ውሳኔ መስጠት ነው ይህንን ቁጭ አድርገን ነው የነገር ናቸው አንደኛ ከሁን በኋላ እንዳትመዘግቡ ቤት የላችሁ የማትሰጡትን ቤት ለመመዝግባችሁ ሰዎችን ያላስፈላጊ ተስፋ ትሰጣላችሁ አትስጡ ከዛ በተረፈ ደግሞ ቤት ሲኖር በሚገባው አግባብ ነው ቤት መሰጠት ያለበት እንጂ ሁሉም ሰው ለምሳሌ ሁሉም ሰው የተቸገረ እንዳይመስለ የሚያዋጣ ጥሩ ነገር ስለሆነ ነው በአምስት ብር ና በአስር ብር የቀበሌ ቤት ውስጥ መኖር አንተ ምታገኝ የምጠላ ሶ ሰዎች አላስፈላጊ ተስፋ ይዘው ይሄ ሲሪየስ የሆነ የመልካም አስተዳደር ችግር በወረዳዎች ላይ ይፈጥራል ከዛ ወረዳ ትንሽ ቀን ይቆዩና ክፍለ ከተማ ይሄዳሉ ተመሳሳይ መልስ ክፍለ ከተማ መልስ አይመልስም እንዳውም አንዳንድ ጊዜ ደብዳቤ ይጽፋል በመመሪያውና በደንቡ መሰረት እንደዚህ ያደርጉና ስጡ ይላል ዘጠና ቀን እቅድ ወርደን እዛ አካባቢ ስና ያየነው ችግር እንደዚህ አይነት የማያስፈልጉ መጓተቶችን የሚፈጥሩ ነገሮች ናቸው ሰዎች ቁርጣቸውን አውቀው ቤት የማያገኙ መሆኑን ካወቁ ቤት ተከራይተው ሌላ የመኖሪያ ስታይል ይፈልጋሉ ስለዚህ እንደዚህ እነዚህ አይነት ነገሮች አሁንም ቁርጠኛ መፍትሄ ይፈልጋሉ ይሄ እኛ ሄድንባቸው ወረዳዎች ክፍለ ላይ ለጊዜው ቢሆን መፍትሄ የተሰጣቸው ጉዳዮች ናቸው ግን ከተማ ውስጥ በሙሉ ብታይ የመልካም አስተዳደር ችግርን ከሚያመጡት ነገሮች አንዱ መስተዳድሮቹ ጋር ተገቢ ያልሆኑ ጉዳዮችን እየይዞ መሄድ ነው ሌላው መታወቂያ ለመስጠት ሰዎች ይወዳሉ ሰልፍ ምናምን ይወዳሉ ተገልጋዮች አይደሉ ሰርቪስ የሚሰጡ ሰዎች ይወዳሉ ለደቂቃ እዛ አካባቢ ሄደ ከቆምክ ጉዳዩ ያልቃል ስለዚህ ፈጻሚዎችን ቅርብ ክትትል ይፈልጋል ማለት ነው ፈጻሚዎች በቅርብ ክትትል እንዲፈጽሙ ሽ ማድረግ ይፈልጋል ማለት ነው ይህንን እያደረግን በጣም ብዙ ችግሮች ተፈተዋል ብዙ ነገሮች የመልካም ማስተራደር የሚባሉ ችግሮችን ለመፍታት ሙከራ ተደርጓል ከዚህ እኔ የተማርኩት ነገር ምንድ ነው ያወቅኩትም ነገር ምንድ ነው እንደ አመራር ህዝቡ እንዲንገላታ ህዝቡ በተለያዩ ምክንያቶች ብሶት ውስጥ እንዲገባ ፍላጎት የለም ግን ያንን ሊያደርግ በሚችል ልክ ስርዓት ተበጅቶ ተጠያቂነት በሚያደርግ ሌቭል እየተሰራ አይደለም አንዳንዶቹ ውሳኔ ይፈራሉ በወረዳ ደረጃ ያሉት ሰዎች ይህንን ከወሰዱ ተጠያቂ እንሆናለን ብለ ያስባሉ በነገራችን ላይ በአጠቃላይ በከተማ በሀገር አቀፍ ደረጃ የሚያለው ችግር ከሰራ ትሳሳት አለ ከተሰራ ትጠየቃለ ካልሰራ አትሳሳትም አትጠየቅ ስለዚህ ትክክለኛው መስሎ የሚታያቸው አለመስራት ነው ስለዚህ አብዛኛው ሰው አይሰራ ዳተኛ ነው በፍጥነት በሰራ ቁጥር ልትሰራ ትችላለ ግን ልትሰራ ስትል ነው የተሳሳትከው ብሎ ኤክስኪዝ የሚያደርግል ሳያል የሚወግርህ ነው የምታገኘው ማለት ነው ስለዚህ ደፋር መሆኑ ያስፈልጋል አንዳንድ ስራዎችን ስሰራ ደፋር መሆኑ ያስፈልጋል እኔ በቢሮዌ ውስጥ ለመወስናቸው ውሳኔዎች ሀላፊነት ወስዳለሁ ለመጠየቅ ሀላፊነት ወስዳለሁ ግን በንጹህ እና ሰራሉ ይህንን እንዳደርግ ማንም ሰው የሚከለክለኝ ሰው የለም ይህንን ለምን አደረግ ብሎ የጠየቀኝ ሰው የለም ያረኩት ነገር ግን በሙሉ ግን ተገልጋዮችን እርካታ አምጥቷል የእኔ ደግሞ ዋና ዓላማ ተገልጋዮችን ደስተኛ ሆነው እንዲሄዱ ማድረግ ተገልጋዮችን ማስደሰት ነው ምንድ ነው ያስደስታቸው ብዬ ነው የምሰራው ህገ ነገር አልሰጣቸው መብታቸውን እንዴት በጊዜ በአጭሩ እንዲያገኙ አድርጌ መስራት ነው ኔ ስራ ስለዚህ እነዚህ አይነት ነገሮች ልምምዶች ይጋባሉ ስለዚህ እነዚህን ነገሮች ማጋባት ሁልጊዜ ግን ችግሮቹን ብቻ ስለምንናገር ፖዚቲቭ ዴቨሎፕመንት አናመጣም። ሙሾ ነው የምናወርደው በቃ ስህተቶችን ብቻ ስለምናገር ሙሾኛ እንሆናለን ማድረግ ያለብን ጥሩ ነገሮች እየደጋገምን እየነገርን እነሱ እንዲጋቡ ማድረግ ያስፈልጋል ብዬ ነው ማለት ነው ካቢኔ ለውይይት በምትቀርቡበት ጊዜ ሀሳቦቻችሁን ባግባቡ ታነሳላችሁ ወይ ትከራከራላችሁ ወይ እንደው የሆኑ ሰዎች ብቻ እንዱ ዝም ብሎ ሸክም ያራግፉበት አይነት ነገር ነው ወይ ነው አጠቃላይ የአመራር መዋቅሩ ምንድን ነው ይመስሉ ከክርክራችሁ ጋር ምናምን አያይዛችሁ ለካቢኔ ደግሞ ኮሌክቲቭ ብዙ ስራዎችን ሰርተናል እዛ ላይ ውይይቶች ይደረጋሉ እኔና ግርምሻውን ክርክር እናረጋለን ክርክር በቀረበው አጀንዳ ሁሉ የህግም ጉዳይ ቀረበ የኢኮኖሚም ጉዳይ ቀረበ በምናውቀው ንባባችን በትምህርታችን ልክ በተሞክሯችን ልክ መሆን ያለበት እንደዚህ ነው መሆን የሌለበት እንደዚህ ነው እያለን ኮንስትራክቲቭ አሰት ይሰጣለን ተቀባይነት ግብረ መልስ ካለው መልስ ይሰጣል ዴሞክራቲክ የሆነ ውይይት እናደረጋለን ይህ ምንም የሚካድ ነገር ስለሌለው ማለት ነው እኔ የማይመስለኝን ነገር ኮሜንት ሳላደረግ አላልፍ ኤቭሪ ታይም ማለት ነው ያንን እናደርጋለን በአብዛኛው ደግሞ ያ ፖዘቲቭሊ ነው የሚታየው እኔ አሁን ነው በቃ ማለት ይሄ ሀሳብ የሚቀርበው በበጎ ነው እንድንሻሻል ነው የሚል ጥቅል አንድም ታለና በካቢኔ ደረጃ ላይክ እኔ አብዛኛው ጋር እኔ ግለሰባዊ ወንድማማችነት ትማማችነት ደረጃ የደረሰ ግንኙነት ነው አሁን ያለንኝ እኔ ፊልም አድርገውን ነገር ኦፍንትን እንኳን ከክንትንም ውጭ ድስከስ እናረጋለን ውስጥም እንደ አጀንዳ ጉዳዮች ሲቀርቡ እንደዚህ መሆን አለበት እንደዚህ መሆን አለበት የሚለ ሀሳቦችን እንሰጣለን እዚህ ጋር አንድ ማረም ያለብኝ ይመስለኛል ይህን አጋጣሚ ተጠቅመን ይተባበረኛል ውጭ ያለው ሰው በከተማ ውስጥ የሚደረጉ ነገሮች በሙሉ ካቢኔ እየመጡ ውሳኔ እየተደረገባቸው ወደ ታች የሚወርዱም ይመስለዋል ለምሳሌ ኢንቨስትመንት ቢሮ ውስጥ የምሰራቸው ስራዎች የእኔ ስራዎች ናቸው ካቢኔ አይሉ ጉዳይ ከሌለ በስተቀር በስተቀር እና ካቢኔ የሚወስድ ጉዳይ ከሌለ በስተቀር ካቢኔ አይሉ የእኔ ስልጣን ነው እኔ ነኝ የምሰራ ነኔ ማስተካክለ ነ ስለዚህ ካቢኔ የሚመጣበት ምንም ጉዳይ ካቢኔ የምንነጋገርበት አጀንዳ ሲሆን ስለዚህ አጀንዳ ባልሆነ ጉዳይ ላይ ካቢኔ ውስጥ ውይይት አያደረግ የውይይት አጀንዳውም አይፈቅድም በተመሳሳይ ምክር ቤት ብትሄድ ምክር ቤት አጀንዳ ያልሆነ ጉዳይ ዝም ብሎ ብቻ የምክር ቤት አባል ስለሆን እጅን አውጥተ እኔ ካቢኔ አባል ስለሆንኩኝ የፈለግኩትን ነገር አንስቼ መወያየት አልችልም ስለዚህ በአጀንዳ ላይ ነው የምንወያየው አጀንዳዎች ቀርበው በአግባቡ ውይይት ተደርጎባቸው ተመክሮባቸው የመጨረሻ ለከተማው ለመንግስት ይጠቅማል ተብሎ የሚያርፉ ውሳኔዎች እንዳለ ገልጻችሁልናል ና ከዚህ ጋር ተይዞ አሁን አንዳንድ ጊዜ አሁን አንዳንድ ጊዜ ሲሆን በስፋት እየሰራጫል እንትን አለ አሁን ይሄ አሁን ተረኝነት ምናምን የሚል እሱ ካለ ደግሞ አጠቃላይ ስራችሁ በዚህ መልኩ ይሳካል የሚል እምነት የለኝም በግሌም ማለት ነው ምክንያቱም የሆኑ ሰዎች ብቻ ያንን ሀሳባቸውን ሊጫኑ ይችላሉ ተብሎ ስለሚታሰብ እንዴት ነው ይሄን ነገር እንዴት አያችሁት እናንተ በእርግጥ ይሄ ነገር አለ ማለት ይቻላል ከአቶ እንግዲህ በተጨባጭ የፓርቲ መዋቅር አለ የመንግስት መዋቅር አለ እሱን ጉዳይ በደንብ ኤክስፕሌን ማድረግ ያስፈልጋል የሁለት ነገሮች ድምር ነው ነው ምለ ለምሳሌ አሁን እኔ መስሪያ ቤት ውስጥ ብትመጣ ማለት ነው አሁን እኔ መስሪያ ቤት እኔ ሀላፊ ነኝ ከዛ በታች ያለውን ነገር ብታይ ባለሙያ ነው ከዛ በኋላ ያለው ባለሙያን በሚመለከት ኒ ሁን እኔ ሁን ከለር ብላይንድ ነኝ ሁን እኔ ነው ምነግር እኔ እዛ ውስጥ ማናማራ ነው ማኖሩሙ ነው ማንትግሪ ነው ብዬ ማቅም ፍላጎትም የለኝ ማፍተሮል ማለት ነው እኔ እንትን አደለም እሱ እኔ እኔ ለራሴም ስለማልፈልገው ነው ሆነስትሊ ምኞቴ በቃ ሀገር ሁሉ እንደዚህ እንደሆን ነው አዘንድ ኦፍ ዘደይ ብዙ ብልሽቶች ናን ያሉ የተደራረቡ ነገሮች እንደጠበቁ ሆነው ና እኔ አንድ ነገር ልንገር ዊትነስ የእኔ ምክትል አሁን ለትምህርት ሄዳለች አንዱም እንትን ሁለት ምክትሎች አሉ እኔ ብሔራቸው ምን እንደሆነ አላቀም ማ በመጨረሻ ሞመንት በአጋጣሚ በሆነ ምክንያት በሆነ ፐርሰናል በሆነ ቶካችን መካከል ነው ያወቁት የእኔን ምክትል የኔ እኔ ፍላጎቱም ስለሌለኝ ማለት ነው ለመሰለ ለኢትዮጵያ ማስፈላጊ ነው ብያላምንም አሁን እኔ ከዚህ በኋላ ብሄር የብሄር ፖለቲካ ውስጥ ነ እኔ ያለውት እሱን እየሳትኩላ አደለም እኔ ግን የብሄር ፖለቲካ ከኢትዮጵያ የፖለቲካ ማዕቀፍ በጊዜ ሂደት እንድወገድ ነው መሰራው እንድጠፋ አሁን እዚጋ ግልጽ መሆን አለብን ዳይቨርሲቲ የብ ማህበረሰብ እሴቶች ሃይማኖታዊ የሚሆን የባህል የማንነት ጉዳዮች መኖር አለባቸው ብዝሃነታችን ወሳኝ ጉዳይ ነው ይህን መምታታት የለበትም አሁን ጉዳዩ ማንነት የፖለቲካ ማደራጃ ሆኖ መቀጠል አለበት ወይ ሀገር ነው እሱ ነው እንድቀር ምፈልገው ብዙ ነገር ጎርቶ መርህ ላይ ስለማይመሰረት አይዲያል ቲዮሪ ባክግራውንድም የለው የሰውን አስተሳሰብ ሜሪትም ከግንዛቤ ውስጥ ስለማያስገባ ነው ሁልጊዜ ክፍፍል እንትን ነው በዛማል ደግሞ ሰነፎችን ፓወር የሚደረጉበት ፖለቲካም ስለሆነ በመስሪያ ቤት ደረጃ እና አሁን በምንሰራው በካቢኔ ደረጃ አንደኛ እኔ ፍላጎቱ የሚለኝም ብያለ ይሄ ብዙም እኔ ማን ምን ስራው ተሰራ የሚለው ነው ዋናው ለእኔ ማተር ያደረገው ካቢኔ ውስጥ ስትሆኑ ስብጥሩ የሚታወቃል አሁን ያናገርናቸው ያናገር ናቸው አመራሮች ለምሳሌ ዋናው ከዚህ ብሄር ከሆነ ምክትሉ ከዚህ ቀጣይ እስከ ስራ አስፈጻሚ ድረስ ያለውን መዋቅሩን ሲነግሩን ነበር እናንተ ደግሞ ያው እንደ ተፎካካሪ ፖለቲካ ፓርቲነታችሁ ፊልም የምታደርጉትን ነገር በግልጽ የመከራከር የመሞገት እንዲ ልማድ እንዳላቸው ቅድም ነግራችሁናል እና ይህን ነገር ያው በቀላሉ መታዘብ ስለሚቻል ነው አሁን ወደ ቁጥር መምጣቱ በቁጥር አስቀምጠውልናል እናንተ ደግሞ ሌላ እንትን ስለሆናችሁ ማለት ዝምል ስታዩት እንዴት ነው ነው አሁን መሬት ላይ ያለውን አሁን እኔ የመጨረሻው እንግዲህ ስልጣን እንትኑ ካቢኔው ነው የከተማው ውስጥ ካቢኔው ላይ ነው አሁን እኔ ከእኔ ማህበረሰብ አለኝ ቤዝ የድርጅት አለ ምናምን ሌላውም የኢትዮጵያ ህዝብ ኢምፕላይድሊ በተለያየ መልኩ ደግፈው ማህበረሰብ ነው ኤጌንስት ኢትስ ኢንተረስት ቢሰራ ንሆን ላለን ምንም ጥያቄ የለውም አሁን ወደ ዳታው መምጣት ግን አስፈላጊ ነው የሚሆነው ማለት የብሄር ፖለቲካ አሁን አንዱ ችግሩ መሰለ የተዛባት ነበር ምና የሜሪት የምናምን ጉዳይ እኮ ስላልሆነ ነው የፐርሰፕሽን ጉዳይ ስለሆነ ነው አሁን እኛ ካቢኔ ላይ አማራ አለ ኦሮሞ አለ ዝም ብዬ ስገምት ማለት ነው ማለት አያም ሹር ሌላ አሁን እኔ እኮ ሊንተረስት የለኝም ልግን አሁን አሁን አፋን የሚያወራ ሰው አቃለሁ እኔም አማርኛ ወራለሁ ቢያንስ በፓርቲ ደረጃ እኔ አማራ እንደሁም መተዋወቁ አይቀርም ብዬ ነው እኔ ግን አሁን እዛ ለአማራ አይደለም እየሰራ ያሉት እኔ በኢትዮጵያ ማዕቀፍ ነው አሁን የአዲስ አበባ የኢትዮጵያ ጉዳይ እንዲህ በመንግስት ስንሰራ እንትኑንም ማወቅ ስላለብን ነው እኔ አሁን ሰውየው ማን ነው የሚለው አደለም ማተር ያደረገው እኔ አሁን የአስተሳሰብ ፍሬምወርኩ ምንድን ነው የሚለውን ነው ማወቅ ንፈልገው እንዴት ነው ኦፕሬት እያደረገ ያለው በዚህ አጀንዳ ላይ ለሀገር ነው የሚሰራው ወይስ የሆነ ቡድን አለው ለዛ ነው የሚሰራው ምና የሚለው ነው የኔ ቴስት እና እዛ ላይ ደግሞ እንግዲህ በየመስሪያ ቤት የሚቀርቡ የሚሉትን ነገሮች ማየት ይቻላል ኮሌክቲቭሊ ግን ለዚህ አስቻ ኢንቫይሮንመንት የለ እዚህ አሁንኛ ካቢኔ ላይ ተረኝነት ወደ የትኛው አድርጌ ልስራው ብትል የሚያስችል ኤንቫሮንመንት የለም ተረኝነት የሚለው ልንትል ሰዎች ለትግል ብለው የወሰዱትን አጀንዳ ተቀብለናቸው ም ሳክሰስፉል እንደሆኑ ፊል ያደርጋሉ ይህንን መመንክሌት ያደረጉት ሰዎች እና ሊ ሳክሰስፉል ናቸው በውጤት ምን ይሆናሉ አላቅም ግን ራሱ ኖመንክሌጀሩ ተቀባይነት አግኝቶ ምናምን እኔ አልወደውም ራሱ ከዛ በተረፈ እንደዚህ አይነት ነገሮችን የምንታገለው ለእውነትና ስለ እውነት ቆም ብቻ ነው ሁላችንም ድሮ በነበረን አቅምናንትን እንደዚህ አይነት ነገር ከመጣብህ መጋፈጥ ያንጠፋንታል ነው ለምሳሌ ወረዳ ሄደ አገልግሎት ትጠይቃለህ አገልግሎት ስትጠይቅ አገልግሎትን መውሰድ ትተ ሰውየው አቋቋሙ አካሄዱ አነጋገሩ እንትንን ይመስላል ስለዚህ ወረዳው ተወሯል የሚልን ነገር ይዘ ፕሮሰስ የምታደርግ ከሆነ ተበላሽተ ነው የገባው ማለት ነው ምንድ ነው የምትፈልገው አገልግሎት ነው የምትፈልገው ወይስ አገልግሎት የሚሰጥህን ሰውዬ ማንነት ነው የምትፈልገው እኔ ቀበሌ ሲሄድ የምፈልገው መታወቂያ ወረዳ ሲሄድ የምፈልገው መታወቂያ መታወቂያን በትክክል ይሰጠኛል አይሰጠኝም ነው ካልሰጠኝ ማንም ይሁን መታወቂያ ፕሮሰስ የሚያደርገው ሰው እዛው ነው ጉዳይን የምጨርሰው ከማንነቱ ጋር ይህን ስልህ እዛ ጋር የተቀመጠው ሰው በማንነት መሰረት የሆነ ነገር አደርጋለሁ ቢለኝ ራሱ እዛ ጋር ነው ጦርነቱ የሚጀምረው እንጂ ምን ዋጋ አለው ምናምን እያልኩኝ ውጮ ትችል አልፎክርም ታችም ቢሆን ማለት ነው ቅድም ዩሱፍ እንዳለ እኔ ካቢኔ ውስጥ ምን አንዳንዶቹ ኢምፕላይድ የምታውቃቸው ሰዎች አሉ ሲናገሩ አንዳንዶቹ ስለሚናገሩ ብቻ ሊሆን አይችልም አንዳንዶቹ ደቡብ ሆነው ኦሮምኛ የሚናገሩ አሉ አንዳንዶቹ ኦሮምኛ ሲናገሩ ሰምቻቸው ማላ ግን ኦሮሞ የሚሉ ሰዎች አሉ ከዛ ውጭ ደግሞ ሁሉም አይነት ሰው አለበት ን እኔ ሀሳብ ሲሰጡ ማን ነው ምን አስቡ ነው በምን ብሄር ነው የሚያስበው የሚል ጭንቅላቴ ውስጥ አይመጣም ምስኖት ማይ ፍሬም ሀሳቡን ነው ማስተና የማየው ሀሳቡን ደግፈው ከሆነ ደግፈዋለሁ ሀሳቡን ከሆነ አልደግፈው ስለዚህ ሀሳብ ነው እንጂ የምንወያየው ብሄርና ማንነትን አንወያይም ሶ በስትራክቸር ሌቨል ይሄ ነው የሚባል እንትን የለው ግን አሁን በሚቀጥል ዳታዎች የተሰብስበ አይቻቃለሁ የቢሮችን ሲቪል ሰርቪስ ፐብሊክ ሰርቪስ ስለሚጠይቅ ተሰብስበ አይቻቃለሁ ይህን ያል ኦሮሞ ይህን ያል አማራ ይህን ያል ጉራጌ ይህን ያል ትግራይ ምናምን አለሚል ዳታ አለኝ ነኝ አሁን ኤክሴል ብከፍት ኮምፒውተር ውስጥ አገኘዋለሁ እኔ ግን እያንዳንዳቸው ሰዎቹን ብጠይቀኝ ግን አላቃቸውም ምን ማቃችሁ በፍጻሚነት ነው ማቃችሁ በዳይሬክተርነት ነው ማቃችሁ ከዛ ውጭ ምን ይሁኑ ምን ይሁኑ ለእኔ ምንም አደለም ኢቨን ድሮ እንኳን በዛኛው ተመድበው ቢሆን እኔ በዛኛው ኢንተርቴን አላረጋችሁ ማንም ሰው የምቀጣው ቢሆን የሚሸልመው ሰው ቢኖር በስራው ነው እንጂ የሚሆነው በብሄሩ ሊሆን አይችልም ማለት ነው አሁንም ተረኝነት አለ ከተባልክ በኋላ ተረኝነቱን በቁጥር ማረጋገጥ ያስፈልጋል ይሄ አንፌርነት ካለ መስተካከል አለበት እንዴት ነው የሚስተካከለው አሁን ብዙ ሰው መስተካከል አለበት ሲባል ብቃት ነው ምናምን ይላል ሁለቱም ነው በብቃት መረጋገጥ አለበት ለምሳሌ ከተማውን በሙሉ ሀዲያ ይዞት ከሆነ ለምን የሚል ጥያቄ ማንሳት አለበት ችሎታው የሚጠይቀው የአድያ ኤክስፐርቲዝ ከሆነ ዙት ቢይዙት ምንም ችግር የለ ለምሳሌ ከተማ ውስጥ ያሉት ወርቅ ቤቶች በሙሉ ትግሬ ነው የሚሰራ በሙሉ ባይባል በአብዛኛው ትግሬ ነው ስለዚህ ለምን ወርቅ ቤት ትግሬ ሆነ ብለን እንደማትከራከረው ሁሉ ስጋ ቤት ለምን የጉራጌ አንድ ብራንች ያዘው ብናም ብለ ልትከራከራችል ኤክስፐርቲዞች አሉ ማለት ነው እንዲሁን ስትመለከቱ ግን ጠቅላላው ግን ሁሉ ነገሩ በአንድ ከተያያዘ ና ይሄ ደግሞ ኢንስቲትዩሽናላይዝድ ተደርጎ የሚደረግ ከሆነ ስህተት ነው ለምሳሌ ሳንበዲ ስልጣን ስላለው ሁሉም ቦታ የራሱን የሚያደርግ ከሆነ ይሄ ለትግል የሚጠራህ አብረ የምትልበት በፍጹም መደረግ የለበትም ምትልበት ነው በተለይ ደግሞ ለምን አልተመደብኩም አደለም መመደብ ሲገባህ ተገፍተ ከሆነ ነው እኔ ለምሳሌ እኔ በብሔሬ መመደቤን አላቅም እዚህ ቦታ ላይ አንደኛ እኔ ብሔራሴ ዲፋይን ያደረግኩት እኔ ብሔር የልኝ ስለዚህ እኔ በብሔሬ ልመደብ አልችልም ምናልባት አዲስ አበባ ላይ ስለሆንኩኝ አዲስ አበባ ውስጥ ካቢኔ ውስጥ መመደቤ ትክክለኛ ነው ብያምናል ምክንያቱም አዲስ አበባ ልጅ አበባ እኔን እንዳውታ ቃለው ለአዲስ አበባ ሶሻል ሳይኮሎጂ አውቃለው ስለዚህ እኔን ፒክ ማድረግ አቸው ተገቢ ነው ብያ ማለት ግን ከዚህ አልፎ ግን በብሄር ማንነት ምደባ ተደርጎ ቆጠራ ቢደረግብኝ ነስጠት ሶ የሰዎችን ሰዎች አጀንዳ ሲሰጡን አጀንዳ ተቀብለን የነሱን አጀንዳ የምናራግብ ከሆነ እኛ ብቻ አደለንም ሌላው ተቀብሎ ሲያራግበው ዝም ማለትም ያውኑ መልስ መስጠት ያስፈልጋል ክሊር ለማድረግ ጉዳዩ ጉዳይ አጀንዳ ከሆነ መልስ ይፈልጋል ስለዚህ አዲስ አበባ ውስጥ ስንት አማራ ስንት ኦሮሞ ስንት ጉራጌ ስንት አደሬ አለ ተብሎ ስታስቲክሱ ሲቪል ሰርቫንቱ በምንድን ነው መባል አለበት እሺ አሁን መርካቶ ሄደን ይህን ያል ነጋዴ አለ ከነጋዴዎች ውስጥ ደግሞ ይህን ያሉ እንደዚህ እያለ ልንሰራ ነው ስንወርድ የት ነው የምንገኘው ከዛ በኋላ ደግሞ ታማሚውን ደግሞ እንደሱ ልንቆጥር ነው ይህን ያልወረሙ ይህን ያላማራ ታማሚ ያለን ልንለው ለምን ሆ እንደ ሰው ማን ሆነው ሰው መሆን ያስፈልገናል ለምሳሌ ሲቪል ሰርቫንት ውስጥ መግባት የማይፈልጉ የማህበረሰብ ክፍሎች እንዳሉ አውቃለሁ እነሱ ለምን ሲቪል ሰርቫንት ውስጥ አልገቡም ብለ ቡራ ከረዩ ልትለው እኔ ወታደር መሆን ማይፈልግ የማህበረሰብ ክፍል አውቃለሁ? እና ወታደር ውስጥ ለምን የለንም እኛ ሊሉ እሺ እነሱ ጋር ደግሞ ጀነራል የላቸውም ልንለው ፍላጎት ያስፈልጋል ግን ይሄ ፍላጎት ግን ሀገር የሚባለውን ፒክቸራችንን ህብረ ብሔራዊነታችንን ግን የሚደብቅ መሆን የለበትም አንድ ምሳሌ ልናገር እኔ ብራዚል ብራዚል ማይኖሪቲ ግሩፕስ የሚሏቸው ጥቁሮች አሉ ጥቁሮቹ በውጭ ጉዳይ ሚኒስትር ውስጥ በደንብ ሪፕሬዘንትድ እየሆኑ አይደለም በተለያዩ ታሪካዊ ሁኔታዎች በትምህርትም የውጭ ጉዳይ በሚፈልገው ሌቭል እነዛ ሰዎች እየገቡ አይደለም ምን እንዳደረጉ ታውቃለህ? ውጭ ጉዳይ ሚኒስትር ውስጥ ከአቅም በታች ማስገባት አይቻልም። ዩኒት ሳም ካሊበር ስለዚህ እዛ ካሊበር ውስጥ የሚገቡ የውጭ ጉዳይ ሚኒስትር ሰዎችን ለማፍራት ከታች ጀምረው ማይኖሪቲ ለሚሏቸው ካፓሲቲ ቢልድ አድርገው አድርገው ከዛ የፎሪን ኢንስቲቱሽን ውስጥ አስገብተዋቸው ወደ ውጭ ጉዳይ ስራ ውስጥ እንዲገቡ አድርገዋቸዋል ምን ማለት ነው ብራዚልን የሚመስለው የተወሰኑ ነጮች ብቻ ሲኖሩበት አይደለም ጥቁሮቹም ሲኖሩበት ነው ኢትዮጵያ በሆነ ታሪክ አጋጣሚ የተወሰነ ግሩፕ የውጭ ጉዳይ ሚኒስትርን ተቆጣጥሮት ከሆነ የተወሰኑ ሰዎች እንዲገቡበት እድል መስጠት አለ ይህንን ማድረግ ዘረኝነት አይደለም ይህን ማድረግ ብሔረተኝነት አይደለም ይህን ማድረግ ኢትዮጵያዊ እንዲመስል ተቋሙን ማድረግ ነው ይህን ማድረግ ሚንም ክፋት የለበት ግን አቅም የሌላቸውን ሰዎች ውጭ ጉዳይ ሚኒስትር ለመወክልና ብቻ እያልክ የምታስገባ ከሆነ ውጤቱ ይነግረሃል ወድቀት ከሰከሳለ ሶ በየቦታው የምታደርጋቸው ሰዎች ብቃት እንዲኖራቸው አድርገህ ለማይኖሪቲ ሰፖርት እየሰጠ ልታስገባቸው ትችላለ ይሄ ግን በሚኒም አይነት የአማራና የኦሮሞ ይሾ አይደለም ምክንያቱም ሁለቱም ከበቂ በላይ አቅም ያላቸው ሰዎች ተወዳድረው ሊገቡ የሚችሏቸው ቦታ አላቸው ኢትዮጵያ ውስጥ ስለ ማይኖሪቲ ስለ ህብረ ብሔራዊነት እናውራ ከተባለ ከዛ በታች ያሉትን ማህበረሰቦች ነው ማየት ያለብን ምክንያቱም በተለያየ ምክንያት ከካቅም በታች ሆነዋል እነሱን ወደ አቅም አሳድጎ ሪፕሬዘንትድ እንዲሆኑና በኢትዮጵያዊነት ማዕቀፍ ውስጥ የእኛ የሚሉት ቦታ እንዲኖራቸው ያስፈልጋል ስለዚህ እነሱን አፕሊፍት ማድረግ ግን በጣም ሊሰራበት የሚገባ ነው ብዬ ያምናል መጨረሻ ንዳሰብ አያይዘው የመጨረሻ ጥያቄያችንን አሁን የሚንጸባርቁ ነገሮች አሉ ከተማው እንዳይረጋጋ አንዴ በሃይማኖት አንዲ በብሄር በጥላቻ ቅድም የጠቀሷቸው ማት ነገሮች አሉ እኒህን ነገሮች መንስያቸውን ምናልባት ማንሳት ከቻለ እና ከዛ እንዴት መከላከል ይቻላል የሚለውንም ምክንያቱም ሁሉም ከዚህ የራሱን ድርሻ ወስዶ የከተማውንም ሰላም መጠበቅ ስላለበት ማለት ነው እሱንም አያይዘው መልሱ እኔ በጣም ወሳኝ ወሳኝ የሆነ የታሪክ እንት ላይ ነን ነው ማምነው ብዙ ጊዜ መስከለኛ መንገድ ላይ ነውና ሀገሪቱም ሀገሩም ህዝቡም በሆነ ብ ብዥ ያለ መንገዱም ያለ ከዛ ምን ወጣበት ሁኔታ ነው እየተፈጠረ ያለው ያንን ደግሞ ማኔጅ አድርገን ወደ ተሻለ ምዕራፍ ለመውሰድ መተባበር ያስፈልጋል ይሄ ደግሞ ብሎ የጉልበት ትብርን ብቻም ሀሳብ ሀሳብ ያስፈልጋል በዛ ላይ የጋራ ሀሳብ አድርገን ሳንጓተት ይዘ ነው ለተወሰነ ጊዜ እንኳን መውጣት ካልቻል ሀገሩ ማራመድ የሚቻልበት ሁኔታ አይደለም ከአንዱ ተቃር ከአንዱ ኮንፍሊክት ወደ ሌላ እንደገና ወደ ሌላ እየተሸጋገርን የትም አንደርስም ማለት ስለዚህ ግራንድ ስኪም ያስፈልጋል አሁን የሚገባኝ ማለት ነው ከአንድ ጦርነት ወደ ጦርነት ከአንድ መጓተት ወደሌላ መጓተት ምናምን ይሄ ታሪካችን ንዋሪ መሆን የለበት ስለዚህ አሁን ምን ቅድም ካነሳ ነው ጋር አብረን ምንድን ነው አሁን እኔ እንትና አለ ያየሆኑ ሁለት ሰው ነው አስር ሰው ነው ምናን እሱ አደለም ፈንደመንታል ጥያቄ ብየማም ይሄ የዴሞግራፊ የፖለቲክስ የኢኮኖሚ የምናምን ጋር የመሰረተ ልማት የምና የተያዙ አጠቃላይ ጉዳዮች እንዱም የመሬት የግዛት የሚባሉ ብዙ ፖለቲካ ከታች እስከ ላይ ነው በየቀጠናው ያለው እና ይሄ የፖለቲካ ባኪንግ አለው የለውም ፐርሰፕሽን ነው አደለም የሚለውን ነው መነጋገር ያለብን አማራ ስንት ነው ኦሮሞ ስንት ነው ጉራጌ ስንት ነው እዚህ ያለው ምና አይፈጣም ጉዳይ ይህም ጉዳይ ማህበረሰብ እኮ እኛ ተሰባስበን እኮ ምናን የሆነ ከተማ ሄደን እኮ አስር ሆነን ምናምን እኮ በሙያችን ስራ ልንሰራ ትችላለን አስር የሆነ ሰው መጣና ሊባል አይገባም ግን ፖለቲክሊ ስፖንሰርድ ከሆነ ፖለቲክሊ ሞቲቬትድ ከሆነ ምናን እንደዛ ሲሆን ነው ችግር የሚያመጣው እና ወደ እንትኑ ልምታለን በሀገር ደረጃ መንግስት ሊደርሽፕ ማሳየት አለበት በዚህ ክሪቲካል ወቅት ሊደርሽፕ ሲያሳይ ምንድን ነው ፕሮሚስ አድርጓል ገና የለውጥ ጊዜ ጀምሮ ይህንን ሀገር ወደ ተሻለ የፖለቲካ ምዕራፍ ከጥላቻና ከተቃርኖ ፖለቲካ የወጣን በጊዜ ሂደት ወደ ዜግነት ፖለቲካ ምዕራፍ እንመጣለን ሁላችንም ተከባብረን ማነታችንም ተከብሮ በኩልነት የምኖርበት ሀገር ይመጣል በዚህ መስመር ስቴፖች በደንብ ክሊር ሆነው አጀንዳ ክሊር ሆኖ ፕላኖፍክሽን መምጣት ይህንም ምልክት መስጠት መጀመር አለበት አሁን መንግስት አለዛ ኮንስፓይረሲ ና የኮንፍሊክት የኖርንበት ፖለቲካ ከቀጠለ ሌላው ነገር እንጭ ስለሆነ ምንም ትርጉም የለውም ሁሉም ወዳ ወድም ጉዳይ ነው ሚሆነው ማለት እጅግ በጣም አመሰግናለሁ የወቅታዊ ዝግጅታችን በዚህ ተጠናቋል እንግዶቼ ግርማ ሴይፉ ከኢዜማ የኢንቨስትመንት ኮሚሽን ኮሚሽነር እንደዚሁም ደግሞ ኢብራሂም ዩሱፍ ኢብራሂም ከአብን የንብረት አስተዳደር ሀላፊ እዚህ ሰፊ መብራት ስለስጣችሁን እጅግ አርጌ አመሰግናለሁ ጥላውን ካሳ ነበርኩ መልካም ጊዜ እንደሆን እመኛለሁ